አንድ ሰው ምንም የሰው ብዛት የጓደኛ ጋጋታ የዘመድ ብዛት ያስፈልጋችሁ የሚያስፈልጋችሁ አንድ ሰው ብቻ ነው። ይህ ሰው ነገሮች ቢበላሹ ከጎናችሁ ይቆማል። ብትወድቁም ያነሳችኋል። ብትሳሳቱም ያርማችኋል። በዝቅታችሁ ጊዜ ሁሉ አብሯችሁ ዝቅ ይላል። ስትነሱም አብሯችሁ አለ። የዚህን ሰው መኖር ስታስቡ ደስ ይላችኋል። እርሱ ስለተሰጣችሁ ብቻ ፈጣሪን ታመሰግናላችሁ። እርሱ አንድ ሰው ነው፣ ለእናንተ ግን ዓለማችሁ ነው። እርሱ ለሌላው ሰው እንደ ማንኛውም ሰው ነው፣ ለእናንተ ግን የሰው ልካችሁ ነው። ከልባችሁ ታምኑታላችሁ፣ ከልብ ትኮሩበታላችሁ። ካደረገላችሁ መልካም ነገር አንጻር ምንም ቢሳሳት ትችሉታላችሁ። ይህም ሰው የቅርብ ጓደኛችሁ ሊሆን ይችላል። የፍቅር ወይም የትዳር አጋራችሁ ሊሆን ይችላል። አባት፣ እናት፣ ወንድም፣ እህት፣ ልጅ ወይም ሌላ የቅርብ ዘመዳችሁ ሊሆን ይችላል። በሕይወታችሁ ለዚህ ሰው የምትሰጡት ቦታ እጅጉን የተለየ ነው። ብታወሩለት አትጠቡ፣ ብታስደስቱት አትረኩ። የምርም የእናንተ እንደሆነ በልብ ሙሉነት የምታወሩለት ሰው ነው። አውራው ሰው አታሉ። የሚያስፈልጋችሁ ጥቂት ወይም አንድ ትክክለኛ ሰው ብቻ። ይሄን ሰው በልብ ሙሉነት የእኔ ነው፣ እርሱ አለልኝ፣ በእርሱ አላፍረም ለማለት ቅንጣት ታክል ሀፍረት አይሰማችሁም። በዚህ ሰው ምክንያት የሰው ዋጋ ይገባችኋል። እንደዚህ አይነት ሰው ያላቸው ሰዎች ሕይወትን በፍቅር ይኖሯታል። እያንዳንዷ ከእርሱ ጋር የሚያሳልፏት ሰዓት የተለየ ትርጉም አላት። የእኔ የምትሉትን ሰው አጥብቃችሁ ያዙ። መጠቀም እስካለባችሁ ድረስ ተጠቀሙበት። በመኖሩ አትርፉ፣ ከአብሮነቱ አግኙ። ውስጣችሁን አሳርፉ፣ ልባችሁን አስደስቱ። ሕይወት ከትክክለኛው ሰዎች ጋር የተለየ ጣዕም አላት። ፈተናዎቿ ቢበዛ፣ ችግር ቢያይልባት፣ መገፋት፣ መገለል፣ መጠላት ቢበዛባት እንኳን አንድ የኔ የምትሉት ሰው ካለ ሁሉንም ውጣ ውረዶች በድል እንድትወጡ ያግዛችኋል። አንድ ሆኖ ሁሉ ነገራችሁ መሆን የሚችል ሰው ማግኘት በእርግጥ መታደልም መመረጥም ነው። ይሄ ሰውም ታማኝና ለእናንተም ተመሳሳይ ቦታ ያለው ከሆነ ይህ ከስጦታም በላይ በረከታችሁ ነውና አጥብቃችሁ ያዙት። እያለላችሁ አመስግኑበት። አብሯችሁ እያለ ክብርና ቦታውን ነገሩት። ዓለም በሰዎች ተሞልታለች። አንደኛውም አንተ ነህ። የልብ ወዳጅህ ከዛ ውስጥ አንደኛው ነው። ለሰዎች ባለህ ክብርና ቦታ አንጻር ትክክለኛውን ሰው ወደ ሕይወትህ ትስባለህ። ተጫዋች፣ አጫዋች፣ ሥርዓት አልባ፣ ሰዎችን ለመጥቀም ብቻ የምትቀርብ፣ ሰብአዊነትን የተውክ፣ ከሰው በላይ ጥቅምህን ብቻ የምታስቀድም ከሆነ የምትስበው ሰውም ያንኑ ሰው ነው። ብዙ ጊዜ አብረው የሚሆኑ ሰዎች አብረው እንዲሆኑ የሚያደርጋቸው የተለየ የስበት ኃይል አለ። የኔ የምትለውን ሰው ወደ ራሴ ለማምጣት በቻልከው መጠን አንተ ያንን ሰው ለመሆን ሞክር። ከብዙ ጥራት የሌለው ግንኙነት አንድ ጥራት ያለው ልብ ለልብ የሆነ በፍቅርና በመተሳሰብ የታጠረ አብሮነት አንድነትን እያነገበ በአዎንታዊነት የተሞላ ግንኙነት ይሻላል። ችግርህን ለምታውቀው ሰው አታማክር። ይልቅ ለችግርህ መፍትሄ መስጠት ከፈለግ ችግርህ የሚገባው ሁኔታህን የሚረዳ አንድ ሰው በቂ እንደሆነ ወቅ። የሩቅ ወዳጅ አታምጣ። ከብዙ አንድ የልብ ሰው መያዙን እወቅበት።